ቻናል አችልዩ መረጃ Subscribe Share Like በማድረግ እናመሰግናለን። ያውያን እንደተገደሉና አራት ሰዎች እንደቆሰሉ በካርቱም የሚገኘው የኢትዮጵያ ኤምባሲ ለቢቢሲ ገለጸ። በተጨማሪም አቅም የሌላቸውን ኢትዮጵያውያን በየብስ ከሱዳን ለማስወጣት መዝገባ መጀመሩን በኤምባሲው የዳያስፖራ ክፍል የዜጎች ጉዳይ ክትትል ላይ የሚሰሩት አቶ ነጂብ አብደላ ተናግረዋል። ኤምባሲ አሁን ለዜጎች ያደረገ ያለው አንደኛ ወደ ሀገራቸው ለመመለስ አቅም ያላቸው የሚመለሱበት ሴፍ ዌይ ወይ ደግሞ ሰላም የሆነ መንገድ እየመከራቸው ነው የሚገኘው። ሌላ ደግሞ አቅም የሌላቸው በጣም ደከም ያሉ የሚበሉ የሚጠጡ ይጣጣው የሚቸገሩትን ምዝገባ ነው ይዞ ያለው። እየተመዘገበ ነው የሚገኘው በነገራችን ላይ ካርቱም ውስጥ ያሉት ብቻ ናቸው እንጂ ሌሎች ክልል ላይ ያሉት ምንም ችግር አልደረሰባቸውም። ልክ ሌሎች ሱዳኖች እየኖሩ ያሉ ኑሮ ነው እየኖሩ ያሉት እና አሁን ተቸግረን የሚሉት ካርቱም ላይ ያሉት ብቻ ናቸው። በእርግጥም ችግር ስላለ ነው የተቸገሩ ያሉት። ካርቱም ውስጥ ውጊያ አለ፣ ከተማ ውስጥ እየተካሄደ ያለ። ከዛ ደግሞ ወጥተህ አንዳንድ ነገር ለመግዛት ሱቆች ዝግ ናቸው። እሱ ለመግዛትም ደግሞ ምንም አቅም የሌላቸው አሉና ለነዛ አሁን ምዝገባ ይዘናል። አሳውቀናቸው አካባቢ በሚገኙ የኮሚኒቲ አመራሮች እየመዘገብ ነው የምንገኘው። ምዝገባው ለምንድን ነው እየተደረገ ያለው? ወደ ሀገራቸው እንዲመለሱ ለማድረግ። አሁን ምንም አዛውንቶች አሉ፣ ድሮ መጥተው እዚህ ሀገር ላይ ያው በእድሜ የገፉና መስራት የማይችሉ አሉ፣ ሴት እህቶቻችን አሉ፣ ህጻናት የያዙ ባሎቻቸው በአንድ ወይ በሌላ መንገድ ጥሏቸው የጠፉ ወደ ኢትዮጵያ የተመለሱና ከህጻናት ጋር የሚኖሩ አሉ፣ በሽተኞችም አሉ፣ የአእምሮ በሽተኞችም በተጨማሪም አሉ። እዚህ ሴፍ ሀውስ የምንለው የጊዜያዊ መገገሚያ መጠሪያ አለን ከድሮ ጀምሮ በኮሚኒቲ። እነሱንም ጭምር ወደ ሀገራቸው ለመውሰድ ነው እየመዘገብን ያለ ነው። ሌሎች ግን አቅም ያላቸውና ወደ ሀገራቸው መመለስ ፍላጎት ያላቸው የሚመለሱበት ሁኔታ እያመቻቸን እየነገርናቸው እየመከርናቸው እየተመለሱ ነው የሚገኙት። ያው ኦልሞስት በቁጥር በጣም ጥቂት ቢሆኑም ማለቴ ነው። ኤርፖርቱ ዝግ እንደሆነ ተሰምተዋልና በምን መንገድ ነው ወደ ኢትዮጵያ እየተመለሱ ያሉት? አይ አለ መንገድ። አሁን ከካርቱም ወደ መደኒ የሚባል አለ፣ ከመደኒ ገዳሪፍ፣ ከገዳሪፍ ገላባት መተማ አለ መንገድ። ባሶች እየሰሩ ነው የሚገኙት። ቅድም ያሉኝን አቅመ ደካሞች፣ አቅም የሌላቸውን የኢኮኖሚ አቅም የሌላቸውን ሰዎች ደግሞ በምን አይነት የትራንስፖርት አማራጭ ነው መንግስት ወደ ኢትዮጵያ የሚወስዳቸው ወይም ከሱዳን የሚያስወጣቸው? በባስ ነው። የአውሮፕላን ማረፊያ ዝግ ስለሆነ ኤርፖርት እየሰራ አይደለም። እነሱንም በባስ ነው ወደ ሀገር ለመውሰድ። አሁን ባስ ኮንትራት ይዘን ወደ እስከ ድንበር ድረስ ለመውሰድ እነሱ ስንት ናቸው የሚለውን ለማወቅ ነው አሁን እየመዘገብን ያለ ነው። አይ በቃ እሱ ነው ሌላ የፈለግኩት፣ እነሱን ለመለየት አሁን ቁጥር ለማወቅ ነው። መጀመሪያ ፊገሩን ካወቅን በኋላ ነው ወደ ባሶችና ወደ መንገድ የምንመለሰው። እስካሁን ምን ያህል ሰው ተመዝግበዋል? እስካሁን ድረስ ዳታ አልሰበሰብንም። ትናንትና ነው በነገራችን ላይ ይህንን መዋቅር በመዋቅራችን አማካኝነት እያወረድን ነው ነውና ገና ካሉት አካባቢዎች አሁን ካርቱም ውስጥ 7 ክፍለ ከተሞች ናቸው ያሉት። በ7ቱ ክፍለ ከተሞች ከ13 በላይ የኮሚኒቲ አደረጃጀቶች አሉን። እነሱም አሁን ተሰብስበው ሄደው ማን ነው አሁን እኛ ልናግዛቸው ያቀድነው ክራይቴሪያ የሚያሟላ ማን ነው አቅም ያለው ለመለየትም ትንሽ ያው ያስቸግራል። ሁሉም ነው መሄድ የሚፈልገው፣ ግን ያው ያለን አሁን አቅምና ታውቃለህ፣ እኛ እንደ ሌሎች ሀገሮች 1,000-2,000 አይደለም ኢትዮጵያኖች፣ በሰፊ ቁጥር ነው ካርቱም ውስጥ የምነው በመቶ ሺዎች ነው። እና እንኳን የኢትዮጵያ መንግስት የአሜሪካና ዩኤንም ይከብዳቸዋል ይህንን ቁጥር በአንድ ጊዜ ወደ ሀገራቸው ለመመለስ ማለት ነው። አሁን አንዳንዶቹ በነገራችን ላይ ኦልሬዲ የገቡም አሉ፣ በራሳቸው ኮንትራት ይዘው መኪና እስከ ድንበር ድረስ ማለት ነው። እንግዲህ ጦርነቱ ወይም ውጊያው ከተጀመረ ወደ 10 ቀን አካባቢ ሊሆን ነው እና እስካሁን ኢትዮጵያውያን ላይ የደረሰ ጉዳት አለ ወይ? አለ። ከ8 ኢትዮጵያውያን በላይ ህይወታቸው አልፏል። መጨረሻ አልማዝ የምትባል ኢትዮጵያዊት በበራሪ ጥይት ተመታ ነው የተገደለችው። አንድ ሌላ ደግሞ ልጅም እንደዚሁ ተጎድቶ ሐኪም ቤት እየተኛ ያለ አለ። ከትናንት ወዲያም ደግሞ ፍንጣሬ አሁን የአውሮፕላን መቋቋሚያ ከመሬት ወደ ሰማይ የሚወነጨፍ የሚተኮስ አለ አይደለም? ይሄ አውሮፕላን ላይ የሚተኮስ ተተኩሶ ተመልሰው ፍንጣሬዎች ቤት ላይ ወድቀው
በጣም ክፉኛ የተጎዱ ሁለት ኢትዮጵያውያን አሉ። አሁን ቆስለው በከፍተኛ ደረጃ ተቸግረው ተኝተው የሚገኙት አራት ናቸው የቆሰሉት። ኢትዮጵያ ኤምባሲ ላይም ጉዳት ደርሷል በሱዳን የሚገኘው የሚል ነገር አለ። እውነት ነው? አስበው፣ ኤምባሲ ላይ የተወረወረ ሳይሆን በተኩስ ልውውጥ ጊዜ ጥይቱ ያው የኤምባሲ ግድግዳ መታ እንጂ ኤምባሲን አስቦ ታርጌት አድርጎ አይደለም የተወረወረው። ኤሪያው የጦርነት ኤሪያ ነው። አሁንም በወታደሮች ነው ተከቦ የሚገኘው እና እዛ አካባቢ በቃ ሴንተር ስለሆነ እኛ ኤምባሲ ብቻ ሳይሆን የደቡብ አፍሪካ ኤምባሲ፣ እዛ አካባቢ ያሉ የአውሮፓ ኤምባሲዎችን በአጠቃላይ ኤሪያው ጦር ሰፍሮበት የሚገኝ ኤሪያ ከመሆኑ አንጻር በዛ ነው እንጂ ኤምባሲን ኢላማ አድርጎ ተወርውሮበት አይደለም። በሱዳን ባለው ግጭት ምክንያት በካርቱም ያለው የኢትዮጵያ ኤምባሲ የተዘጋ ሲሆን ምዝገባው ገዳሪፍ በሚገኘው የኢትዮጵያ ቆንጽላ እየተከናወነ እንደሚገኝም አቶ ነጂብ ተናግረዋል። በቤንች ሸኮ ዞን ሚዛን አማን ከተማ መብረቅ ባስከተለው አደጋ የሁለት ሕጻናት ሕይወት ማለፉን የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ምክትል ኢንስፔክተር ደረጃ አሰፋ ለቢቢሲ ተናገሩ። ትላንትና ሁለት ሚያዝያ 16 ቀን 2015 ዓ.ም ከ8 ሰዓት ጀምሮ በቤንች ሸኮ ዞን ሚዛን አማን ከተማ አስተዳደር አዲስ ከተማ ቀበሌ ክፍለ ከተማ በሚባልበት ቦታ ላይ የ5 ዓመትና የ7 ዓመት ህጻናት በጣለው ከባድ ዝናብ ምክንያት እንዲሁም ባስከተለው መብረቅ ህይወታቸው ሊያልፍ ችሏል። ህጻናቶቹ ውሃ ለመቅዳት ነው የሄዱት። 3 ነበር የሄዱት። ከነዛ ውስጥ ዝናብ 8:30 በሚሆንበት አካባቢ ላይ ዝናቡ እየጨመረ መጣና እነሱም ባርዛፍ ስር ተጠለሉ። ባርዛፍ ስር እንዲያገኙና እዛ አካባቢ ቁጭ ባሉበት ነው መብረቅ የመጣውና በዛ ነው እንግዲህ መብረቁም ወርዶ ሁለቱ ህጻናት ወዲያውኑ ሲሞቱ ተቀምጠውበት የነበረው ድንጋይም የመፈረካከስ ሁኔታ ገጥሞታል። አንደኛዋ መጠነኛ ጉዳት ደርሳ ሚዛን ቲቺንግ ሪፈራል ሆስፒታል ሕክምና ተደርጎላት ድንጋጤም ስለነበረ ወደ ቤቷ የተመለሰችበት ሁኔታ ነው ያለው። ይህ እንግዲህ ዝናብ በሚዘንብበት ጊዜ በአብዛኛው ዛፍ ስር መጠለድ በፍጹም አይመከርም። ያው ሰውነታቸው እንደ ከሰል የሆነበት ሁኔታ ነው ያለው እና ከዛ ጋር ተያይዘው እንግዲህ እንደዚህ ነው ብሎ ለመግለጽ የትኛውን ፓርት መታ ብሎ አጠቃላይ ሰውነታቸው የጠቆረበት ሁኔታ ነው ያለው። አቅራቢያ ላይ ከፊት ለፊት ሆኖ ሲያዩ የነበሩ የህብረተሰብ ክፍሎች እንደዚሁም እነሱ መኖሪያ ቤት አካባቢ ላይ ተጠልለው የነበሩ ሰዎች ናቸው ለፖሊስ መረጃውን ያቀበሉት። ያው መብረቅ እዛ በዚኛ አካባቢ በዚህ በደቡብ መብረቅ የመታው እንጨት መብረቅ የመታው ምናምን ከነካ ልንጣም ትሆናለህ የሚል እሳቤ አለ፣ ኋላ ቀር እሳቤ እና ከዛ ተነስተው ያቺ የተጎዳችውን እምልስ ሳያነሱ ፖሊስ ነው በስልክ የደወሉት። ከዚህ ከመብረቅ ጋር ተያይዞ ከዚህ ኮንታ ዞን የሚባል ደውሮ የሚባል አካባቢ ህጻናት የሞቱበት ሰው የሞተበት አለ። እንደዚሁም ከብቶች ዛፍ ስር ዝናብ በሚዘንቡበት ጊዜ በሚጠለሉበት ጊዜ እንደዚህ ጉዳት እየደረሰባቸው ክልሉ ወደ ደቡብ ክልል በነበረበት ጊዜ በርካታ ዜናዎችን በፖሊስና ህብረተሰብ ፕሮግራም ላይ የሰራንበት ሁኔታ አለ። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። የሱዳን ተፋላሚ ኃይሎች ለ72 ሰዓት የሚቆይ የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን አሳወቁ። በሄቲ በፖሊስ ሲፈለጉ የነበሩ 13 ተጠርጣሪ የወንበዴ ቡድን አባላት በደቦ ተገደሉ። ተጠርጣሪዎቹ ተቃጥለው ከመገደላቸው በፊት የማህበረሰቡ አባላት በጎማ ክፉኛ እንደደበደቧቸው ተገልጿል። ሲንጋፖር እጸፋርሳ ዘዋውራል ያለችውን ግለሰብ በስቅላት ልትቀጣ ነው። የመብት ተሟጋቾች ግለሰቡ የተፈረደበት ያለበቂ ማስረጃ ነው ሲሉ ይሞግታሉ። ለ17 ዓመታት በሲኤንኤን ያገለገለውና ዋና አቅራቢ የሆነው ዶን ሌመን ከስራ መባረሩን ተከትሎ ቁጣውን ገለጸ። ሲኤንኤን ጋዜጠኛውን ያባረረው በሥነ ምግባር ጉድለትና ጾተኝነት በተሞላው ንግግር ውንጀላ ነው። ኢራን ጸረ መንግስት የተቃውሞ ሰልፎችን የሚደግፉ ታዋቂ ግለሰቦችን ለመቅጣት ሚስጥራዊ ኮሚቴ ማቋቋሟን ሾልከው የወጡ ሰነዶች ያጋለጡ ዜናዎቹ እኚሁ ናቸው።
بتانزانيا بإثيوبيا منغستنا بأورومو نزعنة سراويت مكاكل يميكاهيدو نغجر زاريت أوات مجمرون من جوج لا بي بيسيار رغاقتو بنغجرو يمين نسونة بوج من دن ناتشو إنما النس بأشما غاينت يغنيالو يميلون اندي أبرارالن قدعون بكربت يتكتات تليالو بالدرباتشن زلالم تادسن زي ستوديو غابزنوال زلالم ممكن دنامت أه نغجرو زاري مجمرون مار رغاقجا ماغنيتهن قدم نغرهنال أو مرت زاريت أوات سبسباو تجمروال كمن ቻችን ዳረጋገጠነው ዛሬ ከሁለቱ መካል ተወካዮች በተገኙበት ቦታ ሲብሰባው ዛሬ ጧት በታንዛኒያ ዛንዚባር አመጀመሩን አረጋግጠናል በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት በኩል የተገኙት ተወካዮች እነማን ናቸው ከሁለቱ መካል 66 ተወካዮች እንደተገኙ ነው ሰማሁት ከ6ቱ በኢትዮጵያ መንግስት በኩል አምባሳደር ሬድዋን ሁሴን እንዲሁም የፍትህ ሚኒስትር የሆኑት አቶ ጌዶን ጢሞቴዎስ ከተገኙት መካከል እንደሆኑ አረጋግጫለሁ እንዲሁም ደግሞ በኦሮሞ ነጻነት ሰራዊት በኩል ደግሞ አቶ ጅረኛ ጉደታ ማለትም የዋና አዛዥው አማካሪ እንደዛውም ፕሮፌሰር መሐመድ ሐሰን እዚ ውይይት ላይ እንደተገኙ አረጋግጫለሁ የኦሮሞ ነጻነት ሰራዊት በውይይቱ ሊያነሳቸው የሚችላቸው ነጥቦች የሚባሉት ምን ናቸው ጥያቄዎቻቸው እንደምታወቀው ኦሮሞ ነጻነት ግንባር ሲያነሳ ከነበረው ብዙ የምርቆ ወይ ደግሞ የምላዩ አይደለም እነሱም እንደዛ ነው የሚገልጹት ፓርቲው በ1970ዎች ውስጥ ሲመሰረት ኦሮሞ በኢትዮጵያ ፖለቲካ ስርዓት ውስጥ ተጨክኗል የሚገባውን የኢኮኖሚ ጥቅም አላገኘም በፖለቲካ ስልጣኑም የሚገባውን ቦታ አላገኘምና እሱን ማረጋገጥ አለብን ኦሮሞ ስለራሱ ጉዳይ ሀገሩ ላይ በራሱ መወሰን አለበት ለዚህ እንዋጋለን የሚል ነበር መጀመሪያው የተቋቋመበት ማለት ነው አሁንም ይዞ የቀረቡት ዛሬም አብይ አህመድ ከኦሮሚያ ወደ ስልጣን ቢመጡም ዛሬም የኦሮሞ መብት አልተከበረም ብዙ ፖለቲከኞች በተለይ የኦነግ ዋና አመራሮቹ ስራ አስፈጻሚ ኮሚቴ የሆኑት በአብዛኛው እስር ቤት መሆናቸው ይታወቃል በፍርድ ቤት ቻናላችን ልዩ መረጃ Subscribe, share, like, comment, and now subscribe.